ሰላም ተመልካቾቻችን፣ ሳምንታዊውን ለወጣቶች ፕሮግራማችንን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ይዘንላችሁ ቀርበናል። የባለማዕረግ ተመራቂ ተማሪዎች መደበኛ ዝግጅታችን 8ኛ ሳምንቱ ላይ ይገኛል። ዛሬም እንደ 7ቱ ሳምንታት ሁሉ ሁለት የተለያዩ ባለምርጥ ተሞክሮ ተማሪዎችን ወደናንተ ይዘንላችሁ እንቀርባለን። እንግዳም አለን። እንግዳችን ድምጻዊ ሚካኤል በላይነ ነው። ሚካኤል እንኳን ደህና መጣ። እንኳን ደህና ቆየሽ። ስለጋበዝሽኝም አመሰግናለሁ። ካንተ የትምህርት ህይወት ስንነሳ በባህር ዳር ፖሊቴክኒክ ኢንስቲትዩት የዲፕሎማ ተመራቂ ነበርክ በመጀመሪያ ላይ ማለት ነው። እስኪ ስለሱ ንጫወት። የ3 አመት ኮርስ ነበረ እና ቴክኒካል ትምህርቶች ነበር ያኔ ምንማረው ፖሊቴክኒክ የባህር ዳር ፖሊቴክኒክ ኢንስቲትዩት እና ኢንዱስትሪያል ኤሌክትሪሲቲ ላይ ነበር የተመረኩት እና ስራም የጀመርኩት በሱ ባገኘሁት ወረቀት ነው። እንዴት ነበር አመራረጥህ? ማለት ምደባ ነው። ምደባ ነው ገባኝ። ግን በጣም በጣም ትልቅ ትምህርት ቤት ነበር ፖሊቴክኒክ። በትክክል ከተግባር ጋር የተገናኘ ነው። የተማርሽን ቀጥታ ሄዶ ያለምንም መቀነስ ስራ ላይ የምታዩ ትምህርት ነበር እና ግን የትምህርት ቤት ህይወት በጣም በጣም ደስ የሚል ብዙ ነገር ብትማሪበት፣ ትምህርት ብቻ ሳይሆን ኑሮ የተለያየ አስተሳሰብና የተለያየ የኋላ ታሪክ ያለው ሰው የምታገኝበት በጣም ደስ የሚል ሰፊ እውቀት፣ አንድ ትምህርት ብቻ ሳይሆን ብዙ ትምህርት ይዘሽ የምትወጭበት ነው። ወጥተህ ስራ ሰራህበት እንዴ? ያጋጣሚ ሆኖ ወይም እድሌ ሆኖ ልበል፣ የተማርኩበትን አይደለም የሰራሁት። እንደመጣው እዚህ ከተማ ፕላን ኮሌጅ የሚባል ነበር፣ በፈረንሳዮች ስሬ ነበረ። እዛ የቴክኒካል ሰው ይፈልጉ ነበር እና እዛ አገኘው ስራ። እዛ ገባ። የተማርኩት ኢንዱስትሪያል ነው እና ኤሌክትሪሲቲን በኢንዱስትሪያል ሌቭል መስራት ነው። ግን በዛ ቻሌንጅ በሚያደርግ መልኩ ምንም ነገር አልሰራሁበትም። አሁን ያለሁበት ይናገራል እንግዲህ። ተመልካቾቻችን፣ ከሚካኤል ጋር የሚኖረን ቆይታ ይቀጥላል። አሁን ወደ መጀመሪያ ዝግጅታችን የምናመራበት ሰዓት ላይ ደርሰናል። ወደ መጀመሪያ ዝግጅታችን ስናመራ የምንሄደው ወደ ቡሌ ሆራ ዩኒቨርሲቲ ነው። በዚያ ደግሞ የፋሲካ ንጉሴን የህይወት ተሞክሮ ባልደረባችን ካሰች ምሬሳ አዘጋጅተዋለች። ተከታተል እንመለስ። ያለ አጋዥ ነው እዚህ ጋር የደረሰችው። ከላይበሪ ውጭ ማንበብ አልችልም። ቤቷ ላይብረሪ ሆኖ ነበር ማለት ይቻላል። ፈተና ላይ አትቻልም። በቃ የተወለድኩት አሰበ ተፈሪ አካባቢ ነው፣ ወደ ሀረር ነው። እድገቴ ደግሞ ወልቂጤ ከተማ ውስጥ ነው። አባቴ በልጅነቴ ነው የሞተው። እናቴ ነች ያሳደገችን። ሻለችውን ሰርታ ጽዳት ሰራተኛ ነበረች። በቃ ጎን ለጎን የተለያዩ ስራዎችን ትሰራ ነበር። ጠላ መጥመቅ አለ፣ አረቄ ማውጣት፣ ሻይ ቤት ምናምን ትሞክር ነበር። አንዳንዴ እናስተናግዳለን እሷ በሌለችበት ሰዓት። ቀን ቀን የሚጠጡት ያው ሰው ሲጠጣ ባህሪው ይለወጣል፣ አንዳንድ መተናኮ ይኖራል እና ለጥናትም አይመችም። ስራ ምሳሌ ከሆነ በተለይ እንዲህ አይነት ስራ ከጥናት ጋር እንዲህ ጎን ለጎን አያይዟለ የምትይው አይነት ስራ አይደለም። በጣም ብዙ ችግሮች ነበሩ። ምንም የመንግስት ትምህርት ቤት ቢሆን ክፍያ ይኖራል። ያን ክፍያ መክፈል ሁላ ያቅታል። ማቴሪያሎች ይገዛሉ። ትምህርት እንደተጀመረ ደብተር አለ፣ እስክሪብቶ አለ፣ ዩኒፎርም አለ እና ይሄ በጣም ፈታኝ ነበር በትምህርት እንትን ውስጥ። እናቴ በራሷ በአነስተኛ ገቢ ነው የምትተዳደረው። ከዛ አንጻር እሷ ከእናቴ ጋር ያደገችው በዛን ሰዓት ያው በእለት ለእለት ኑሯቸው የሚሆን ነገር በሚሰሩበት ሰዓት ጠላ የሚሆን በቢሮ ደረጃም ክበብ ላይ ሻይ ምናምን ታፈላለች። እናቴ ያላትን ጊዜ መስዋዕት አድርጋ በየትኛው ሰዓት ማጥናት እንዳለባት፣ በየትኛው ሰዓት መስራት እንዳለባት ፕሮግራም አድርጋ ያለ አጋዥ ነው
እዚህ ጋር ይደረሰ ዳት በመሰራበት ሰዓት አብረንም እንትን እንላለን ትንሽ ከፍካለች በኋላ እንደው ሙሉ ለሙሉ እሷ ካመመኝ ምናምን አትጨናነቂ እኔ ሄዳለሁ ምናምን ትለኛለች ግዴታዬ ነው ብቻውን መስራት እንደሌለባት አውቃለሁ ታናናሾቼም እስኪያድጉ ድረስ እኔ ብቻ ነበርኩ ምረዳት በስራ ብቻ ግን ዲ ስራ እየሰራሽ ጥናቱ ራሱ ያስጠላሻል ድካም አለ እምማረው ያው ስለተመዘገብኩ ብቻ ነበር የሚመስለኝ እንጂ እንዴ ጥሩ ጤስ ማምጣት እንዳለብኝ ምናምን ለራሴ ብዬ እንደምማር ምናምን በቃ አልተረዳሁትም ነበር በወቅቱ ይቆጨኛል ያ ጊዜ በደንብ አለመስራቴ ምንም እንኳ እንዲህ ስራ ቢበዛም በጣም መስራት ነበረብኝ ብዬ አስባለሁ ወረቀቷን ትታ ወደ ስራ እንድታደላ አትፈልግም ግን ያለው ሁኔታ ደግሞ ፋሲካን ያስገድዳት ነበር እዚህ ቅድሚያ መጀመሪያ ስራዋን ሰርታ ማጥናት ያለባትን ሰዓት ግን ጓደኞቿ ጋር ሄዳም ቢሆን ላይብረሪ ማብዛኛውን ሰዓት ላይብረሪ በመጠቀም ምታሳልፍ ነበር ክፍል ያለሁኝ ሲስተር ጋር ነበር መማረው በጣም በቃ የሌለ ኬርስ ነበርኩኝ ከዛ 8ን ወደኩኝ ከዛ 8ን ወድቄ እንደገና ስማር በቃ ያኔ ነው በስነ ስርዓት እንደ ተማሪ መስራት ጀመርኩት ከዛ ኢንሹራንስም ወሰድን 402 መጣና ዩኒቨርሲቲ ምርጫ ነበር ያው ያኔ ኢንሹራንስ እንደጨረስን ነው ዩኒቨርሲቲም ፊልድም የመረጥነው ምርጫዬ ሲጀመር ኤፍቢ ነበር ሁሉራ ወዴት ነው ስል አንዷ ጓደኛዬ ነበረች ወደ ሐሳ አካባቢ ነው እንደዛ ከሆነ ቅርብ ነው አልኩና ሁሉራ አንደኛ ላይ አረክ ጃልጅሎ ጃልጅሎ ያ ለሞጅላ ጃልጅሎ ጃልጅሎ ያ ለሞጅላ ገዳ ገዳ ጋራያ ለሞጅላ ገዳ ሞጂ ጋራያ ያው ስንመጣ መጀመሪያ ዩኒቨርሲቲ መምህራኖች አያስተምሩን በራስሽ ጥረት ነው ምናምን በጣም በቃ ጥሩ ነገር አበራልሽ ምሰው ግን መጥቼ ያየሁት ነገር አሪፍ ነበር ያስረዱናል ኤቭሪቲንግ ዲቴል ነበር የሚያስረዱን በቃ አሪፍ ጊዜ ነበር ክላስ ውስጥ ዝምተኛ ነበርኩኝ መጀመሪያ አካባቢ ያው እስክግባባቸው እና ፊት ለፊት ጋር ላይ መቀመጥ በጣም ደስ ይለኛል በጣም የምትገርምሽ ሳይለንት ናት ልጅቷ የምትሰራም አትመስልሽም ይሁን እንጂ በፈተና እኔ መጀመሪያ ገብቼ በፈተና ነው ያወቅኳት ልጅቷ ስታስተምሪያት በመስኮት ነው አይኗ የሚወረወረው ወደ ውጭ ነው የምታየው እና ግን ያ ወደ ውጭ የምታየው ጆሮዋ ወደ አንቺ ነው ከላይ ወደ ውጭ ማንበብ አልችልም የተወሰነ ጊዜ በኋላም 24 ሰዓት ተጀመረልኝ በቃ እዛ ነበረ እማነብ የነበረው ከልጆች ጋር አንዳንዴ እንረዳዳለን ያው አሳይመንትም ስትሰሪ ምናምን ብዙ ጊዜ ስለምትገናኝ ብዙ አሳይመንቶች ይችላሉ በዛ በዛ አብረሽ ትሰራለሽ አብረሽ ስትሰሪ ደግሞ ድክመቶችሽ እንድታያለሽ እንረዳዳ ነበረ ዶርም ማንበብ አትወድም ላይብራሪ ነው የምትጠቀመው በዛ ሰዓት እዛ ሄደሽ ወይ ደግሞ ያው አንድ አካባቢ ተቀምጠን እናነባ ታስረዳለች በቃ ሌሎቹ ራስ ማካበድ አለ ሲጠይቋቸው ለራሱ አንብባችሁ ተረዱ ምናምን ይሏሉ እሷ እንደዛ አይነት ጸባይ የለባትም ደግሞ ራሷ ማካባ ምናምን እንደዛ አይነት የለባትም ለትምህርቷ በጣም ትልቅ ቦታና አመለካከት ነው ያለ ፈርስት ሚስተር ላይ ተበልጣ ነበር አስተውሳለሁ የመጀመሪያ አመት ላይ ሆነ ማለት ነው እና ያንንም ታጠናለች ግን ከዛ በኋላ ምን እንደለወጣት አላቀም የሆነ ሰዓት ላይ ኦልሞስት ቤቷ ላይብረሪ ሆኖ ነበር ማለት ይችላል ከላይብረሪ አትወጣም ነበር ከዛ በኋላ ግን እንዴት አርጋ ስራግ እንዳረገች ፋላቅም ያው አሁን በልጣ ወድቆ ራስ አንቺም ተስደው ጥሩ ጻባይ ነው ያላት እና ያው ትምህርት ደግሞ ፈተና ላይ ያው ትሰራለች በደንብ አርጋ ነው የምትሰራው ነገሮችን ጥርት ባለ ሁኔታ የመስራት ብቃቱ አላት ከጓደኞቼ ጋር ጥሩ ጊዜ ነው ያሳለፍነው በጣም ጥሩ ጊዜ ሲስተር እኔ ከእህቶቼ ጋር ሆነስ እንደዚህ አይነት ላይፍ አላሳለፍኩም ግን ያን ጋር ስታጪ ጓደኞችሽ ያ ያሉ ከዛ ይረዱሻል ማለት ሰው በሐሳቡ ራሱ ከደገፈሽ ከገንዘብ በላይ ነው ከማንም ጋር መግባባት ትችላለች ከሁሉም ጋር ትግባባለች ደግሞ ቻይም ነች
ሰው ማስከፋት አትፈልግም ይሄ ባላ ደስ ይላል ሰከንድ ይር ሰከንድ ሴሚስተር ላይ ነው ማለት በመግባባት ነው የመጣው መጀመሪያ ማለት እንዴ በሲስተር ሊ ብለሽ ምትቀበይ ሰው አለ በቃ እንዴ የተላመደን ሲመጣ ተነደፍኩኝ ነው ይባላል ከአቢጋ ማን ነው ተነሽ ከተቆራረቡ በቃ ወለችንም ተዘጋ ዘምስማት ማፍራፍ ነው ዘምማ በቃ አላቅም ወረዛው ነው ምን ተልጻባይ እናት ተነሽ ቢ እንኳን በልመና አትበላምም ሰውን አታናከረ ሳቴን ያው ለጓደኞች ሰጫለሽ ግዜሽና ወክ መላስ ደስ ይላል አያብ ቀዝቀዝ ሲ ጫካ መሄድን በተለይ አንዳንዴ ብቻኝነት ሲያምርሽ እንዴ ጫካ ሄዶ ብቻ የመቀመጥ ነገር ይመስላል ከራስሽ ጋር ትሆኛለሽ ከራስሽ ጋር ታወራለሽ ይሄ ነገር ደስ ይለኛል ያመረቂያ ጽሁፌ ታይትል ኢንተርናል ኮንትሮል ኦቨር ካሽ ኢን ኮሜርሻል ባንክ ኦፍ ኢትዮጵያ በሁሌራ ብራንች ነው የቅርንጫፉን የጥሬ ገንዘብ ቁጥጥር ሲስተምን ማጥናት ነው ያው ጥሬ ገንዘብ ኤቭሪ ሁሉም ኦርጋናይዜሽኖች የጥሬ ገንዘብን ይጠቀማሉ ጥሬ ገንዘብ ለወጪ ለገቢን ስለምንጠቀም በምን አይነት ዘዴ ነው የሚያወጡት የሚያስገቡት ቁጥጥሩስ ምን ያህል ነው ይሄን ነበር አሰስ ያደረግነው አቆጣጣ ላይ ስለፊ ፈጠር ይችላል መሰረቅ ሊደርስበት ይችላል እና ይሄንን ያ ኦርጋናይዜሽን ይሄንን ጥሬ ገንዘብ እንዴት አርጎ ነው የሚቆጣጠረው የሚለው ነበር ያጠና ነውና ፋይንድ አውት ያደረግነው ኦርጋናይዜሽኑ ባንክም እንደሆነ መሆን መጣን ጥሩ ኢንተርናል ኮንትሮል ሲስተም አለው የውስጥ የጥሬ ገንዘብ ቁጥጥር እንደ ክፍተት ያገኘነው በጥናታችን ውስጥ ትሬኒንጉ ላይ ኢምፕሎዮቹ ቅጥረኞቹ የረኩ አይደሉም ማለት በቂ ነው ብለው አይስቡም ትንሽ ጉድለት አለ እና ሪኮመንድ ያደረግነው ደግሞ ሳፋ አድርጎ ማለት ለትሬኒንጉ ቦታ መስጠት እንዳለበት ሬጉላር የሆነ ስልጠና መስጠት እንዳለበት ለሰራተኞቹ ይሄን ሪኮመንድ አድርገናል This study tries to investigate the internal control over cash in commercial bank of Ethiopia Bulera Bank. እንደ ወጣት ሪሰርቸር ነቷ በዚህ ደረጃ ማወቅ የሚገባትን ነገር እንድታውቁ ነው የምፈልገው። ካቀረበቻቸው ታይትሎች መካከል እኛ ለሷ ይመጥናሉ ካለው ከአካባቢው ተጨባጭ ሁኔታዎች አንጻር ካሉን ኦርጋናይዜሽኖች አንጻር አይተን የመረጥንላት እና ተመርጦላታል ለድርጅቱ ጥሩ ነገር ነው ምክንያቱም በአሁኑ ሰዓት ኮሜርሻል ባንክ በጣም እየተስፋፋ ያለ ነገር ነው ያለ ድርጅት ነው በዛ ላይ ደግሞ ቀልጣፋ አገልግሎት መስጠትም ይጠበቅበታል በዛ መጠን ደግሞ ደንበኞቹን በበዙ ቁጥር ካሹን ማናጅ ማድረግ ይጠበቅበታልና በዛ በድርጅቱ ካሽ ማናጅመንት ላይ ነው የሰራችው ለድርጅቱ በጣም ወሳኝ ነው ብለን እንገምታለን ዩኒቨርሲቲው የመጀመሪያ ነው ገና የመጀመሪያ ሲያስመርቃቸው እና ካለው ተጨባጭ ሁኔታ አንጻር ነው የተሰራው እንግዲህ ከዚህ ኮኦርጋናይዜሽን እንጂ ሌላ ቦታ ሄዶ የተሰራ ነገር አይደለም እዚሁ እንደመሆኑ መጠን ራሱ ላይ ፎከስ የተደረገ ነው ና ለዚህ ለሰርቆት ምናምን የተጋለጠ ነው ዛሬ ድረስ አልተናገረም በጣም አላወቅም በደንብ እንድትደሰቱ ይሄ ደስ ይላል እንጂ ልትሰብ ሳያስበው ሄዶ ድንገት ልጁ በማድረግ በጥሩ ውጤት ተመረቀ ይባል ደስ ይላል በጣም አውቃዎች ከሚገቡ ይልቅ ውስጥ ድንገት ቢያውቁት ይሻላል ሰርፕራይዝ በጣም ነው ደስ ያለኝ በጣም ጀልጅሎ ጀልጅሎ ያ
ያው ያገኛት ሁለት ሜዳሊያና ዋንጫ ነው ግን ካደረ አለ ግን ግዴ ያው አሪፍ ግሬድ ዞ ለመውጣት ነበር እንጂ ይሄን ሁሉ ያረሰኩም ይሄ ዋንጫ ሆነ ዋንጫው ሆነ ሜዳሊያ ያኔ ብቻ አይደለም የሁላቸው ምጥሬ ተራሃለበት እናቴም እህቶቼም ማለት ታላላቆቼ በቃ ጓደኞቼም ሁሉንም አመሰግናለሁ አስተማሪዎቼም ከዚህ ወጥቼ ስራ ነው የምጠብቀኝ ብዙ ማድረግ አለ ከዛ ይሄንን አፕግሬድ ማድረግ ፈልጋለሁ ወደ ማስተር ከፍ ማድረግ ፈልጋለሁ እንግዲህ ሚካኤል የፋሲካ ንጉሴን ታሪክ ተከታትለን ተመልሰናል እስኪ እንዴት አገኘው ተሙክሯል እንደዚህ አይነት ልጅ መጀመሪያ ሲገኝ ለቤተሰብ መቼም ትልቅ የተባረከች ነው ይባላል አነት ምቾት ባለለበት ሁኔታ ያደገች ልጅ ነች እና ለመሆን ግን የምትፈልገው ነው መጣቅና በጣም በስርዓት ያደገች ልጅ ነች እንዳየሁት እና እናቷን በእውነት ትልቅ ምስጋና ይገባቸዋል ምክንያቱም አንድን ሰው በመንፈስ ትልቅ ሀብት ያለው ሆኖ እንዲያድግ ማድረግ ትልቅ ጸጋ ነው እና ማንኛውም ሰው የተፈለገውን ደረጃ መድረስ እንደሚችል ጥሩ ምሳሌ የምትሆን ልጅ ነች እና በጣም አስደስቶኛል ከዛም በላይ ደግሞ ትምህርትን ራሱ የተዋወቀችው 8ኛ ክፍል ስትገባ ነው እና እሱ ደግሞ ሌላ ትልቅ ነጥብ ነው ምክንያቱም የሰው ልጅ ከፈለገ ትልቅ ደረጃ መድረስ እንደሚችል ጥቁርና ነጭ ማለት ነው ወደቀች አሁን ግን በፎር በአራት ነጥብ ተመረቀች ማለት ነው ስለዚህ አይምሮ ለአራት ነጥብ የተዘጋጀ ወይም የተፈጠረ አይምሮ የለም ያለው ነገር ቢኖር ግን ቆራጥነትና ላለሽበት ነገር የምትከፊው መስዋዕትነት ነው እዛም ያደርሰሽ ማለት ነው ስለዚህ ይሄ ትልቅ ነገር የሚያስተምሮ ነው ያየሁት ወደ ፕሮጀክቷ ስንመጣ በኢትዮጵያ ንግድ ባንክ ላይ በተለይ የገንዘብ ቁጥጥር ላይ የተሰራ የመመረቂያ ፕሮጀክት ነውና ያለው ፋይዳ ለማህበረሰቡ የሚሰጠው ጥቅምታ አንተ እንዴት ገልጸዋለህ ሁሉ ጊዜ ያው እንደምታውቂው የመመረቂያ ጽሁፍ አለ መጨረሻ ላይ ስለዚህ አንዳንድ ጊዜ መጨረሻ ላይ የምትጽፍ የመመረቂያ ጽሁፍ ህይወትሽን ሊመራ ይችላል አንዳንዴ ምክንያቱም የመጀመሪያውን ጠለቅ ያለ ሪሰርች የሚሰራው እዛ ላይ ነው እና እንዳየሁት ንግድ ባንክ ነው ያየችው እንግዲህ በሷ አቅምም ጥሩ ጎኑን እና መጥፎ ጎኑን ለማሳየት ሞክራለች እና መጥፎ ጎን ለማየት መቻለው ራሱ ደስ ብሎኛል ምክንያቱም ገና አስፋተም ስራ ዓለም ውስጥ አልገባችም ሰዎቹ ትንሽ ኮምፕሌን ያረጉትን ይጎልናል አንዳንድ ስልጣና ምናምን ያሉትን እሱ ላይ ታለች ወደ አንተ የትምህርት ህይወት ተመልሰናል እሺ አዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ዲግሪ አለ ኢንተርናሽናል ሪሌሽንስ ኦኬ እስኪ የዲፓርትመንት መረጣ ምን ይመስላል አጠቃላይ እዛ ላይ ያለው የትምህርት ሂደት አሁን እዚህ ስመጣ ኤክስቴንሽን ነው የተማርኩት አዲስ አበባ ዩኒቨርሲቲ ነው እዚሁ ነበር ስራም ሰራው ኑሮዬም እዚህ ስለሆነ እና PSRs ገባ political science and international relations ማርጆ ፈልጊው የገባውበት ትምህርት ነው እና በጣም ሰፊ አይምሮ እንዲኖርሽ የሚያደርግ ትምህርት ነው አካባቢሽን አንድ አቅጣጫ ሳይሆን ብዙ ነገርን እንድትመለከቺ የሚያደርግ ትምህርት ነውና ፈልጊው ማርጆ ነው የገባውት እሱን በርግጥ ስም ላይ ሰቃል ነበርኩ ሳሰቀ ልጨርስከው እሱ ላይ ደግሞ ስገባ በዚህ ሙዚቃ ጀመርኩ ከዛ እንደገና ሌላ ስራ ጀመርኩ አንዳንድ ጊዜ በቀን 14 16 ሰዓት መሰራበት ወቅት ላይ ነበርና ትንሽ ጫና ነበረብኝ በዛ የተነሳ እንደውም የመጨረሻ ፔፐሩን ልጽፍ በኋላ ቆይቼ ነው የጨረስኩት እና እሱም በጣም ደስ የሚል ጊዜ ነው ትምህርት ደስ ይላል አሃ ራስን ያስችላልና
ሁሌ ዛሬ ቀጥታ ወደ ተቀየምበትን በህይወት ውስጥ አንድ ቀን እየመነዘርሽው ምትኖሪው ነገር ነው እና በጣም ሁሌ እንደሰጥበት ነገር ነው። በሱ ግን አልተራህም እንደ መጀመሪያ አልሰራው። እንግዲህ ዲፕሎማሲ ነው አብዛኛው ትምርቱ ዲፕሎማሲ ላይ ያለ ነው። ፐብሊክ ሪሌሽን ውስጥም ይገባሉ እዛም ይመረቁ አንዳንዴ ግን አብዛኛው ውጭ ጉዳይ ከዛ በኋላ በተለያየ ደረጃ ላይ ነው የሚያገለግለው። ዲፕሎማት ነው የምትሆኚው አብዛኛው እና እኔ አሁን ያለሁበት ነው እኔ የመሆን ፍላጎት። ስለዚህ ያኛው ዛሬ እዚህ ቁጭ ብለን ስንነጋገር ስላለው ሁኔታ እንዲረዳኝ እና በየለቱ ስለኑሬ የሚያግዘኝን ያስተሳሰበኝ ሂደት የሚቀርጽልኝ ሆኖ ነው ያገኘሁትና የማንበብን ጥቅም ማጠቃለያ የፊደልን ጥቅም ልበልሽ እና እሱ ላይ ያለው ነገር ይሰጣል። እንዳልሽው ቀጥታ በተገናኘ አልተማርኩ አንዳንዶች ማን ነው አልሰራውበት ሲወጡ አሪፍ ቢዝነስ የሚሆናቸውን መርጠው የሚገቡበት ሁኔታ አለና እሱ ቢሆን ጥሩ ነው እኮ ልክ እሱማ መሆንም አለበት። ምክንያቱም መባከን ነው አንዳንድ ጊዜ ምክንያቱም የተማርሽው ነገር ወደ ተግባር ካላወልሽ ስንት ሪሶርስ ነው የሚፈስብሽ። በእንግዲህ አስተማሪው ደግሞ የምኑ ስንት ነገር አለ እና ግን እንደዚህ አይ የኔ ፍላጎትና አቅጣጫ ግን ሌላ ነው። እኔ እንደ ብዙ መንገድ አለ እሱ ብዙ ጊዜም ተናግሬ ያለውና አሁን ላለውበት መንገድ ረድቶኛል እላለሁ በትክክል ያስተሳሰበኝ ሂደት ለመቅረጽ እና ጥቅሙ እዛ ላይ ነው። ተመልካቾቻችን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ለወጣቶች ፕሮግራማችን እንደቀጠለ ነው። ከድምጻዊ ሚካኤል በላይነህ ጋር ጨዋታችን ይቀጥላል። ወደ ሁለተኛ ዝግጅታችን ልናመራ ነው። ወደ ሁለተኛ ዝግጅታችን ስናመራ የምንጓዘው ወደ ወለጋ ዩኒቨርሲቲ ነው። ባልደረባችን ማስረሻ ሹሜ በወለጋ ዩኒቨርሲቲ ተገኝቶ የባለማዕረግ ተመራቂ ተማሪውን የአብዲሳ ቶሎሳን ታሪክ እንደሚከተለው አዘጋጅቶታል። አብረን እንከታተል። ከአርሶ አደር ቤተሰብ ነው የተገኘው። አብዲሳ ቶሎሳ ይባላል። ትውልድና እድገቱ በኦሮሚያ ክልል ምስራቅ ወለጋ ዞን ሃሮሊሙ ወረዳ ውስጥ ነው። ጫወታ ብዙ ነው። ከብቶችን በጎችን እየጠበቅን ነው ያደግነው። ከዛ በኋላ እድሜ ለትምህርት ከደረሰ በኋላ ትምህርት ገባው በ1987 በዛው በሪሶ አንደኛ ደረጃ ትምህርት ቤት ነው ተማርኩ ማለት ነው ከአንድ እስከ ስምንት። አንደኛ ክፍል ሲገባ ፍላጎት ነበረኝ እና ቤተሰቦቹም አልከለከሉኝ። ያው ገና እድሜ ሲደርስ ነው የገባው። ስለዚህ ጫናም አልነበረብኝ። እኔም በፍላጎት ነው የሄድኩ እና እንደ ሄድኩም ደግሞ ፍላጎት ስላለኝ ያው በጥሩ ሁኔታ ትምህርቴን ሳላቋርጥ ተማርኩ ማለት ነው። ከልጅነቱ ጀምሮ አብዲሳ ለትምህርት ልዩ ትኩረት እየሰጠ ተምሯል። ታዲያ ገና ከታች ደረጃ ጀምሮ ውጤታማ እንደነበረም ነው የሚናገረው። በየአመቱም ቢያንስ የደረጃ ሰንጠረዥ ውስጥ እገባለሁ። አንደኛ ካልወጣ ሁለተኛ፣ ሁለተኛ ካልወጣ ሶስተኛ፣ እስከ ስምንተኛ ድረስ በዛ ነው የሄድኩ። ብዙ ጊዜ ግን አንደኛ ነው የምወጣው፣ ግን እስከ ሶስተኛ የወጣሁበት አለ ማለት ነው። እና ቤተሰብ ያውቃሉ፣ ሽልማት ይዞ ይመጣል ይባላሉ። ከዛ በኋላ እኔም ሽልማት ይዤ እገባለሁ ማለት ነው። አብዲሳ ቶሎሳ በትምህርቱ እየገፋ ሁለተኛ ደረጃ ትምህርት ቤት ገብቷል። ሁለተኛ ደረጃ ትምህርቱን የተማረውም በሊሙ ሁለተኛ ደረጃ ትምህርት ቤት ውስጥ ነው። ሁለተኛ ደረጃ ትምህርት ቤት ሲገባ ትንሽ የሁኔታ መዛባት ይኖራል። ምክንያቱም እዛ ቤተሰቦቻችን ነው እንጀራ የሚያበስሉልን። እዛ ስንገባ ግን ማገዶ እንትን ማለት አለ፣ በራሳችን ነው የምናዘጋጀው። በዛ መሰረት ያው ደረጃው ከአንደኛ እስከ ሶስተኛ ሲወጣ የነበረው አምስተኛ፣ አራተኛ፣ ስድስተኛ፣ ሰባተኛ የወጣውበት አለ እና ትንሽ በዛ መሰረት ለውጥ አለ እንጂ እዛም ተሳትፎ ጥሩ ነበር። ብዙ ቻሌንጆች አሉ። እኔም ማስታውሰው ስድስተኛ ክፍል ስማር ትንሽ ቤተሰብ ታሞብኝ ወጣ ውረዶቹ ነበሩ። ላቋርጥ እስከሚባል ድረስ ደርሼ ነበር። ከዛ በስተቀር በትምህርት ሂደት ውስጥ ያጋጠመኝ ችግር የለም።
የሁለተኛ ደረጃ ትምህርቱን ማለትም 10ኛ ክፍልን እንዳጠናቀቀ አዲስ አበባ ከተታ ያመራው ወደ ኮሌጅ ነበር። በኦሮሚያ ክልል አርሲ ዞን ገደባ አሳሳ ወረዳ ወደሚገኘው ያርዳይታ የቴክኒክና ሙያ ኮሌጅ ገብቶ በግብርና ልማት ሰራተኝነት ሰልጥኗል። አርዳይታ ኤቲቪቲ ኮሌጅ ይኖራል። እዛ ነው ተማርኩ። አርዳይታ ነው የሚባለው። እና እዛ ነው ተማርኩ። የተማርኩ ያው በዚህ መስክ ነው፣ በዚህ ትምህርት መስክ ነው። በኮኦፕሬቲቭ ኦርጋናይዜሽን ኤንድ ማኔጅመንት ነው። ከ2000 ጀምሮ እስከ 2003 መጨረሻ ስራ ላይ ነው ቆየው። ልማት ሰራተኛ እዛ ሲሰራ ነው ቆየው። በዚህኛው ፊልድ ማለት ነው። ያው እኔ ከመጀመሪያ ከኮሌጅ ሳልመረቅ ማለት ነው የወደፊት አስባለሁ። እዛ ሳጠና ራሱ ማለት ነው ጥሩ ምዘና ካገኘው አሁን የትምህርት እድል አገኛለሁ ብዬ አቅጄ ነው የምሰራ። በዛ መሰረት ያው ጥሩ ስራ ሰርቻለሁ፣ ዙሬ ህዝቡንም አገልግያለሁ። በዛ መሰረት ያው እን ትምህርት እድል አገኝቼ ወደዚህ መጣሁ። በ2004 ዓመተ ምህረት አብዲሳ ተሰማርቶ ከነበረበት የግብርና ልማት ሰራተኝነት ተመልሶ የወለጋ ዩኒቨርሲቲን በነቀምት ካምፓስ ተቀላቅሎ በህብረት ስራ ግብይትና አመራር ትምህርት ክፍል የመጀመሪያ ዲግሪ ትምህርቱን ቀጠለ። ጀመራም ሳስበው ቆየው ዩኒቨርሲቲ ለመግባት ፍላጎት ነበረኝ። ሲመጣው ደግሞ ያው በደስታ ነው የገባው ማለት ነው። ስለዚህ ያው ትኩረቴን አላማን ለማሳካት እቅድ አውጥቼ ያው ስራ ወደ ስራ የገባው። ስለዚህ ያው የዩኒቨርሲቲ ቆይታም ጥሩ ነው። በወለጋ ዩኒቨርሲቲ ቆይታው አብዲሳ እንደ ከዚህ በፊት ሁሉ ውጤታማ የሆነ ከአመት አመት ዘለቀ። ጊዜውን በአግባቡ መጠቀሙ ለተሻለ ነገ መስራቱ ለስኬታማነት እንደረዳው ይናገራል። ታይሙን ኢፊሽንትሊ እጠቀማለሁ። አሁን አሳይመንት ሲሰጥን ጊዜ አልሰጠውም። ዛሬ ከተሰጠ ዛሬውን ለመስራት እሞክራለሁ። ጥናቴም ከሆነ አስተማሪ አስተምሮ ሲወጣ ሪቫይዝ አደርገዋለሁ ወዲያውኑ ማለት ነው። ስለዚህ ይህን ነገ ያረጋለሁ ወይም ደግሞ በዚህ ጊዜ ያረጋለሁ አይደለም። ሳይቱን ባገኘው አጋጣሚ ተጠቅሜ እጠቀምበታለሁ ማለት ነው እንጂ አሁንም መሰራት ያለበትን ነገ ወይም ከነገ ወዲያ ይሰራል ብዬ አላቅድም። ማታም እስከ 4 ሰዓት ላብሬሪ ቆይቼ ከዛ በኋላ ገብቼ ተኛዋለሁ። ብዙ ቻሌንጅ ኖራ ቻሌንጁም ደግሞ በተቻለ መጠን ያው ምንም አጀስት ያረኩ ይቋቋማለሁ ማለት ነው። ስለዚህ ሁሉም ነገር የተሟላ አይሆንም እና ችግሮች ያሉበት ደግሞ ያው መጀመሪያ ሲበበት ችግሩ እንዲቀረብ እጥራለሁ። ተማሪ ደሜ ነገር ይትባላለች ከአብዲሳ ቶሎሳ ጋር በአንድ የትምህርት ክፍል ለሶስት አመታት አብሮ ተምረዋል። ስለ ተማሪ አብዲሳ የስኬታማነት ሚስጥሮች የምትለዋለ ጊዜውን በአግባቡ ይጠቀማል። ህዝብ ጊዜውን በላይብራሪ ይጠቀማል እና ከክላሳችን ይኸው ሶስት አመት አብረን ተምረናል። አራት ያስመዘገበ እሱ ነው እና በትምህርቱም በጣም ጎበዝ ተማሪ ስለሆነ ውጤቱንም በደና በቃ 3 አመት ማለት እንግዲህ ቀላል ነገር አይደለም። 3 አመት በአራት ነጥብ ነው ዘጋ። አብዲሳ ጎበዝ ተማሪ ነው። ሰዓቱን በአግባቡ ይጠቀማል፣ አፕሮፕሪየትሊ ይጠቀማል። የዓላማ ሰው ነው። ሁልጊዜ የስለ ትምህርቱ ጉዳይ ነው እሱ የሚያስበው። ትምህርቱም ላይም ከሁሉም ከመምህራን ጋርም ከተማሪዎች ጋርም የሱ ሪሌሽን በጣም ጥሩ ነው። ተማሪ ደሜ አብዲሳና ሌሎች የትምህርት ክፍሉ ተማሪዎች ዘውትር በአንድ ክፍል ውስጥ እየተገናኙ አንዱ ሌላውን እየረዳ ለጋራ ውጤታማነት ይሰሩ ነበር። ጥቅም ላይ ያሉ ተማሪዎች ማለት ነው። እንደ ቲተር ክላስ ይጠራል። ከዛ ነጥባቸው በጣም ዝቅ ያለ ተማሪዎች አሉ። ስለዚህ ለነሱ በተለይ አሁን አካውንቲንግ ተምረናል። አካውንቲንግ ላይ ካልኩሌሽን ፓርት አለ። ያን ካልኩሌሽን ፓርቱን ያልገባን ጥያቄ ተማሪው ይጠይቃል።
ያቀን ደሞ በእንግሊዝ ያድረዳ እና ተማሪዎች ደሞ ከዚህ እነሱና የተሻለ ውጤት ያስመዘገቡ ነበር እንግዲህ ሰው ማልኩን እንደምላያይ አመለካከቱም ችሎታውም የተለያየ ነው ስለዚህ እንኳን የተለያየ ከተለያየ ተማሪ ከተለያየ ቦታ የሚመጣውን ቀርቶ ያን ቤተሰቡ ዝጥራሱ አንድ አይነት ሰው አይገኝም ስለዚህ ይሄን ማኔጅ ማድረግ ደሞ ብዙ ቻሌንጅ ጠይቃ ያው ስለዚህ ታች ያሉትም መካከለኛ ያሉትም ሃይ ፐርፎርመር ሆኑ ያው ተገናኝተን ተወያይተን ስለዚህ አሁን ብዙ ተማሪ ጥሩ ውጤት ነው ያለው እና ደስተኛ እኛ ነኝ በዛ በኩል ማለት ነው አብዲሳ በሶስት ዓመት የዩኒቨርሲቲ ቆይታው የንድፈ ሐሳብ ትምህርቱን አጠናቋል። ለመመረቅ ግን በንድፈ ሐሳብ ያገኘውን ዕውቀት በተግባር ማሳየት አለበት። በሌላ አነጋገር የመመረቂያ ፕሮጀክት መስራት አለበት ማለት ነው። የመመረቂያ ፕሮጀክቱ ርዕሰ ጉዳይ የመሰረታዊ ህብረት ሥራ ማህበራትና በአርሶ አደር ግንኙነት እንደዚሁም በተግዳሮቶቻቸው ላይ ትኩረት ያደረገ ነው። በአሁኑ ጊዜ ህብረት ሥራ ማህበራት ቴክኖሎጂን አርሶ አደር ጋር በማገናኘት ብዙ ሥራ እየሰሩ ነው ያሉ። ስለዚህ የነሱ ስራ ደግሞ አንድ ምርትና ምርታማነትን ያሳድጋል እንደገና ደግሞ በአግሪ ቱ ዲጌት ውስጥ ኮንትሪቢዩሽን አለው በዛ ዙሪያ ደግሞ የሰው የተማረ ሰው አይል ይጥራታል ማለት ለመቀጠል ባጀት ያላቸው እነዚህን ደግሞ በተገቢው ኔታ ሳይቱን ጠብቆ አማውቱን ጠብቆ ለአርሶ አደሩ ለማቅረብ አቅም ያላቸው ማበራቶቹ ማለት ነው ስለዚህ የማርኬት ችግር አለ የገበያ ችግር አለ የፋይናንስ ችግር አለ እንደገና ደግሞ የአስተዳደር ማለት በኮሚቴዎች ነው አሁን የሚመራ ኮሚቴው ደግሞ የቤቱ አለ የቤቱ ስራ ነው የሚያደላ ስለዚህ በዚህ መሰረት ማኔጅ ማድረጉ ላይ የገንዘብ አያያዝ ላይ ችግሮች ይኖራሉ ማለት ነው የህብረ ስራ ማስፋፊያ ቢሮዎች የሚሰሩትም ስራ ለይቶ ስላስቀመጠ እስከ ፖሊሲ ሜከርስ ለምሳሌ የመንግስት መዋቅር መሪዎች የህብረ ስራ ግንዛቤ እንዲያገኙ ሪኮመንድ ማድረጉ አግራዊ ነው ሎካላይዝ ደም ይሁን ባንዴራ ከረሳን የህብረ ስራ ማህበራቱን ደግሞ የትም ቦታ ስለሚገኙ ተመሳሳይ ህብረ ስራ ማህበራት የትም ቦታ ስለሚገኙ እዛም ስራ ላይ ይውላል ሲመጡ ለወደፊት ጥሩ ሜታ ጥሩ ነገር እንዲሰራ ያበረታታኛል ስለዚህ ብዙ ነገር ይተበቃል ብዙ ነገር መስራት ይተበቅብኛል ማለት ነው አሁን ከዚህ በአራት መውጣት ብቻ ሳይሆን ገብቼ ምን መስራት እንዳለብኝ ለአገሬ ድገት ምን ማድረግ እንዳለብኝና ህብረተሰቡ እንዴት ማገልገል እንዳለብኝ ካሁኑ እንዲያቅድ ያደርገኛል ማለት ነው የአብዲሳ ቶሎሳን ታሪክ ከታፍልን ተመልሰናል
በተለይ 10ኛ ክፍል ሆኖ የግብርና ለማሰራተኛ ሆኖ ሁለት አመት አገልግሏል። ከዛ በኋላ ነው እንግዲህ ይሄንን ድላግንት ወደ ዩኒቨርሲቲ ለመግባት የበቃው። እስኪ ታሪኩን አጠቃላይ እንዴት አገኘው? የሱም ታሪክ ደስ ይላል በጣም። የመረጠው ትምህርት በነገርሽ ላይ ኮኦፕሬቲቭ ሚል ለመጀመሪያ የሰማሁት ዲፓርትመንት ነው። እንደውም ሪፈር ማድረግም ነበረብኝ ምክንያቱም ሰምቼ አላቅምና ለካ ብዙ ነገር እንደተለወጠ እየገባኝ ነው። ራሴን አፕዴት ማድረግ አለብኝና ከትምርቱ ጋር ያው ካካባቢው ከሚኖርበት ከሰራው ከጥታ በተገናኘ ከስሜቱ ጋር ያለ ሰው መስሎኛል እና ለካባቢውም ትልቅ ጥቅም የሚሰጥ ባክግራውንዱ በደንብ ከትምርቱ ጋር የተገናኘለት መስሎኛልና በጣም እንደዚህ አይነት ነገር አይገኝም። ጥሩ አጋጣሚ ነው። ከስራ በኋላ ትምርቱን እንደዚህ ቀጥሎ ለዚህ ውጤታማነት ምን በቃ አይመስለንምና ያንአንተ እንዴት አየኸው? አንዳንድ ጊዜ በርግጥ ትምርቱንና ስራን ከመከረሽ በኋላ ተመልሶ ወደ ትምርት መግባት ያበስልሻልና እንደውም ትንሽ ጠንክረሽ እንድትሰሪ በጣም አስተዋጽኦ ያደርጋል። ምክንያቱም ትንሽ በሰል ብለሽም ነው ወደ ስራ ወደ ትምርቱ የምትመለሽው። ስለዚህ ይሄ ዝም ብሎ ከትምርት እየተዘለለ ይሄ ትንሽ የልጅ ስሜት አለ አይደል? እሱ ጠፍቶ ስለምትገቢ በጣም ትልቅ ጥቅም አለ። ስለዚህ ከሱ አንፃር የተጠቀመ መስሎኛል እና እንደውም ከስራ ጋር ትምርት ይከብዳል ምንም ጥርጥር የለውም። ግን እንደዛም ሆኖ ብዙ አቺቭ ማድረግ አንድ ሰው ከፈለገ ቀደም እንዳልኩሽ ነው አይምሮሽን ማሳመንና ለዛ አቅጣጫ ይዘሽ መጓዝ ነውና ስሜትሽን ማይሰባበር ከሆነ ለዓላማ የምትኖሪ ከሆነ ይቻላል። ፕሮጀክቱን የህብረት ስራ ማህበራት ያሉባቸው ችግሮች ላይ ነው የሰራውና አጠቃላይ እንደዚህ በዩኒቨርሲቲ የሚሰሩ ፕሮጀክቶች ፋይዳቸው ምን ይመስላል? እስኪ ፕሮጀክቶቹ ያው የብዙ ነገር የጥናት መጀመሪያዎች ናቸው። ጥሩ መነሻዎች ናቸው። እንደዚህ ተማሪዎች ሪሰርቸሮች የሚገኙት ከዛ ነው። ምናልባት በእኛ ሀገር ተሞክሮ ይሄ ነገር አይኖር እንደሆነ አላቅም እንጂ አለ፣ በብዛትም አይታይም እንጂ ትልልቅ ፈጠራዎች ቃሉት እንደዚህ አይነት ፕሮጀክቶች ላይ ነው። እና አሁን ያብዲንም እንዳየነው እስከ ፖሊስ ሜከሮች ድረስ ሊጠቀሙበት የሚችል ሪሰርች አመላካች የሆነ ነገር ከገበሬዎች ከማህበራት ጋር ያላቸውን ችግር እሱን አጥንቶ ነው ያቀረበው። ስለዚህ ይሄ ማለት እንዳልኩ ነው ቀደም ከኑሮ ከሰራው ተመክሮ ተነስተ በዛ ሂደት ላይ ኖር ሰው ስለሆነ ነገሮቹን በትክክል ለማየት አቅም ያገኘ መስሎኛል። ስለዚህ ኢቭን ለፖሊሲ ቀራጮች አመላካች የሆነ ነገር ሪሰርች መስራት ማለት ይሄ በጣም የሚያስደስት ነገር ነው። ለሀገር ተቀመ ማለት ነው ወዲያው። ተመልካቾቻችን ይህ ልዩ ባለ ማዕረግ ተመራቂ ተማሪዎች ፕሮግራማችን 8ኛ ሳምንት ላይ ደርሷል። ለመሆኑ እስከዛሬ በወጣቶች ላይ ምን አውንታዊ ተጽዕኖ ፈጥሯል የሚለውን ባልደረባችን ካሰች ምሬሳ በአዲስ አበባ ዩኒቨርሲቲ የሚገኙ አንዳንድ ተማሪዎችን እንዲሁም በአዲስ አበባ ሁለተኛ ደረጃ ተማሪዎችን አነጋግራለች። እሱን ተከታትለን እንመለሳለን። መልካም ቆይታ። ለሰባት ተከታታይ ሳምንታት የ14 ተማሪዎችን ተመክሮ ከተለያዩ ዩኒቨርሲቲ ወደ እናንተ አድርሰንና አየር ላይ አውለን ነበር። በእነሱ ተማሪዎች ላይ የተለያዩ አስተያየቶችንና ግብረ መልሶችን በተለያዩ መንገዶች ከእናንተ አግኝተን ነበር። ዛሬ ደግሞ ወደ ተለያዩ ቦታዎች እየተንቀሳቀስን የተማሪዎችንና የተለያዩ ወጣቶችን አስተያየት እንሰበስባለን። አሁን የምንገኘው ምኒልክ ትምህርት ቤት ነው። የተማሪዎችን ሐሳብ ወስደን ወደ ሌሎች ቦታዎች አቅንተንም የወጣቶችን አስተያየት እንሰበስባለን። አብራችሁን ቆዩ። ወደ ተማሪዎቹ እንሄዳለን። የወጣቶች ፕሮግራም በነገራችን ላይ በጣም ከሚያስደስተኝ ፕሮግራም አንዱ ነው። ምክንያቱም እኔም ተማሪ እንደመሆኔ መጠን በጣም እከታተለዋለሁ። ምክንያቱም ተማሪ ሲባል ሁሌ አልጋ ባልጋ ሆኖ እንደማይማር ችግሮችን ሁሉ አልፎ ከስኬት እንደሚደርስ ምናምን በጣም የምከታተለው ፕሮግራም በጣም ያስደስተኝ። የወጣቶች ፕሮግራም እጅግ በጣም ጥሩ ነው። ለምን ያው ሞር እንድንነሳሳ ያደርገናል። በብዛት ደግሞ የሚወጡት እዛ ጋር ብዙ መከራዎችን አይተው ነው የምናያቸው። ከስንት ባዶ እግራቸው ይማራሉ። ብዙ ነገሮች ማለት እነዛን ሁሉ መከራዎች እንዳልፈው ለዚህ መብቃታቸው እኛ ደግሞ ሞር ጠንክረን እንሰራለን ወደፊት እኛ ላይ ትንሽ ተሰንፈስ ነው ያደርጋሉ ማለት ነው። የወጣቶች ፕሮግራም በጣም አዝናኝ ነው። ትምህርትም ሰጪ ነው። በተለይ በየዩኒቨርሲቲዎች እየሄደ የሚያደርጉት ነገር አንደኛ ለዩኒቨርሲቲ ተማሪዎች ለሚገቡ ተማሪዎች ብዙ ልምድ ያዳብራል።
እና በጣም ጥሩ ፕሮግራም ነው። ለትምርታቸው ያላቸው ተነሳሽነት ሲያዩ በጣም ደስ ይለኛል። በተለይ ለተማሪዎች ማለት እኛውን የመሰናዶ ተማሪዎች ነን ለወደ ግቢ ለመግባት ምን አይነት ዝግጅት ማድረግ እንዳለብንና እንዲሁም ደግሞ ውጤታማ ተማሪዎች እዛ ሲቀርቡ ወደፊት እኛም ዩኒቨርሲቲ ቢንገባ ምን አይነት ውጤት ማምጣት እንዳለብንና እንዲሁም ደግሞ ጥናታችን በምን መንገድ ማሳየት እንዳለብን ያስተምረናል። ፕሮግራሙ በጣም አሪፍ ነው ማለት ያው እሁድን 3 ሰዓትን ላፍቀን ማለት እኔ በቤተሰብ እንከታተለው ማለት ነው። ወደፊት የተሻለ እንድንደርስ የነሱ ችግሮች እኛ ላይ እንዳይደገሙ እነሱ ያዩትን ችግሮች እነሱ የወጡትን ውጣውረድ ለኛ እንደ መማሪያ ሆኖ መቀረው በጣም አሪፍ ነገር ነው የሚበረታታ ነገር ነው። ስለዚህ ያው ይቀጥል ነው ምክንያቱም እኛም ቀጣይ ስለሆነ አንካራ እንድትሆን ያረጋሻል ለችግር እጅ እንዳሰጭ ያረጋሻል። ሁልጊዜ ችግር ቢኖር ያን ችግር ማለፍ እንደምቻል ችግር ሲያጋጥመን በቀላሉ ያን መንገድ ማለፍ እንደምቻል ብዙ ነገር ያስተምራል። ሁልጊዜ በቃ አንድ ነገር ሁሌ ጥሩ ነገሩን ማየት ሳንችል መጥፎ ነገር እዚህ ጋርም እንደሚገጥመን ቀድመን እንድናውቅ ያረጋናል በጣም ማለት ነው። ጠንካራ ጥሩ ብርቱ ፈተናዎች ቢበዙብን በቀላሉ ማለፍ እንደምንችል ምናምን ይረዳናል። ወጣቶች ፕሮግራም ብዙ ተማሪዎች ይከታተሉታል ለኛ ደግሞ ያው ከፍተኛ አስተዋጽኦ አለው። ከዚህም ስንል ትምርታችን ላይ ትኩረት እንድናደርግ ገዛ ያደርገናል። አው ብዙ ተማሪዎች ይከታተሉታል እንደውም ለወጣቶች እሁድ 3 ሰዓት ላይ እንደመሆኑ ብዙ ጊዜ ይታያል የሚላሳው አይደል። ብዙ ተማሪዎችም አሉ። በልጅነቷ ተደራያሚ የትምርት ፍላጎት ኖሯት የባሏን አስተዋጽኦ እንዳለበት ሆኖ ግን ያው አግብታ በልጅነቷ ያን የትዳርን ሁኔታ አርፋ ለዚህ ደረጃ ላይ በመድረሷ እሷን በጣም አድንቃታለሁ። ሁለቱ ጓደኛሞች በጣም ለኔ ከፍተኛ ትምህርት ይሰጡኛል ያልኳቸው ናቸው። እነሱ ከአላ ሁለቱ እንኳን በሁለቱ መካከለ ያለው ፍክክር የሆነ የቀናት ሳይሆን ለትምህርታቸው ብቻ የሚሰጡት እንደዚያን ጓደኛ ይገኛል ብዬ መቀመጣችሁ። አዎ እኔ ባለፈው ያየሁት ሲሆንች ወጣት ተማሪ ልጅ አግብታ በእድሜዋ ምናምን እሱ ፕሮግራም ላይ በጣም እሷ እንትን በጣም መስጦኝ ነበርና ከሷ ብዙ ትምህርት ወስጃለሁ። ያመጣችሁ ነጥብ ብዙም አስደሳችም አልነበረም ምናምን ብላ ግን ያመጣችሁ ጥሩ ነው በቃ ያሳለፈችው ሁኔታ ምናምን በጣም ጥሩ ስለነበር ከሷ ስሙን አላስታውስም እና ተማሪ ያለ ከብት ምናምን አጋ የገበሬ ልጅ ነው ግን ከብቶችን አግር እየተባለ ከብቶችን እንትን እያሰማራ እሱ እየጠፋ ትምህርት ደፍተር ይይዛል። እንደዛው ነው እየተማረ አራተኛ ክፍል ያለ እናቱ ሞተች። እናቱ ሞት አባት እንኳን ትምህርቱን እንኳን በቃ ችግር አጋጥሞኛ ምናምን ብሎ አልተወም። ከዛ በኋላ እንደዛ ችግሮች እንትን እያሉት እየሄደ ይማራል። ልክ ወደ ሃይ ስኩል ሲገባ እንደዚህ በጣም ጎበዝ ተማሪ ነው። ሃይ ስኩል ፕሪፓራቶሪ ምናምን ሲገባ ዩኒቨርሲቲ ገባ። ዩኒቨርሲቲ ተምሮ እንኳን በጣም ያን ሁሉ በማል ብዙ ችግሮች አጋጥሞታል። ዩኒቨርሲቲ ሲገባ ሊመረቅ አንድ አመት ምናምን ሲቀረው አባቱ ሞተበት። አባቱ ሲሞትበት አላወቀም አልሰማም። አጎቱ በቃ አይዙ በርታ ምንም ነገር እንዳልተፈጠረ ነው የሚነግረው። እሱም በቃ እንደዛ ሆኖ የጨረሰበት ምን ይስማል። ቀመልን የምንለው ያው አዝናኝም ይሆነ አስተማሪም ነው በጣም ደግሞ አዝናኝም እንደዚህ በቃ ነው። ታዋቂ ሰዎችም እንዴት አላር እንዴት ዩኒቨርሲቲ የገቡ ታዋቂ ሰዎችንም አቀረባችሁ ከነሱ ልምድ ብንወስድ ተማሪው እንዲነቃቀ ያደርጋል ማለት ነው። እሱ እንደዛ ታስ በጣም ደስ ይለኛል ብለታለሁ። እንዳስተያየት ግን ብዙ ጊዜ እስካሁን ማየው ዩኒቨርሲቲ ሃይ ሆኖ የሰቀሉ ተማሪዎች እንደዚህ በጥሩ አልጋ በጣም ችግር ላይ ሆነው ያሳለፉት ነው የሚቀርበው። ብዙ ጊዜ ያ ለኛ አሪፍ ነው ግን ብዙ ጊዜ የተመረቁት ተማሪዎች ብቻ ሳይሆን እዚህ በፕሪፓራቶሪ ያሉት በሃይ ስኩል ደረጃ ያሉት እናም ይቀርቡ ዝግጅቱ እኔ ምን ይጎሉ አር ይጎሉ ነገር አለ ብዬ አላም አሪፍ ነው በጣም አሪፍ ፕሮግራም ነው። ለወደፊት እንደዚህ ቢቀጥል ሞር ከስራ ያሉት እዚህ በጣም ያነሳሳቸው ይመጣል እንግራውን ቢሰሩ ነው ያረጋቸው። ስለዚህ አይቀጥል እኔ ይቀጥል ነው ማለት እንደ ሰዓት ያንሳል ነው ምክንያቱም ወደ አንድ ቀን ነው በሳምንት አንድ ቀን ነው። ስለዚህ ያንስ በሳምንት 3 ቀን የሚሆነበት ምክንያቱም ኢትዮጵያ አብዛኛው ትምህርት ቤት ላይ ያለ ሰው ስለሆነ እነዚህ ተማሪዎች ደግሞ ማበረታታት ስለሚገባ ቢያንስ በሳምንት 3 ቀን ነው ከዛ በላይም ቢሆን ጥሩ ነው። የፕሪ አካባቢ በተለይ ምን አይነት እንዴት መሰናዳት እንዳለብን ወደ ዩኒቨርሲቲ እንደዚህ አይነት ፕሮግራሞች ዝም ብሎ ማለት ሃያሉትን ብቻ ነው የሚያቀርቡት ማለትም ዩኒቨርሲቲ ብቻ ኦሬዲ እነሱ አልፎት እዛ ደርሰዋል
ግን ለኛ ደግሞ ሞሪ ጠቅማን በየማስበው 11 እና 12 ማለት እንትን ይያላችሁ ፕሮግራም ብታዘጋጁ ለኛ ደግሞ እንዴት ማጥናት እንዳለብንና እንዴት አጥንተ ማለፍ እንዳለብን ያ ያለፉትን ሳይሆን ማለፍ እንዳለብንም ራሱ ፕሮግራም ታዘጋጁ ይመጪ። እንግዲህ ወጣቶቹ እስካሁን ድረስ እንዳሉ የዝግጅት ብዙ ትምህርት እንደሰጣቸውና ለወደፊቱም ጥሩ ተማሪ ሆነው ከዩኒቨርሲቲ እንዲወጡ እንደሚያደርጋቸው ነግረውናል። አሁን ደግሞ በ6 ኪሎ ዩኒቨርሲቲ ተገኝተን ከተለያዩ የዩኒቨርሲቲ ተማሪዎች ያላቸውን አስተያየትን ሰብስባለን። አሁንም አብራችሁ እንድትቆዩ እንጋብዛለን። ወደ ልጆቹ እንሄዳለን። የወጣቶችን ፕሮግራም ከታተሏለሁ እና በጣም ብዙ ጥቅም አግኝቼበታለሁ። ያገኘሁበትን ጥቅም እንደነው የሰቃይ ተማሪዎችን ማለትም ከፍተኛ ውጤት ያስመዘገቡ በየዲፓርትመንታቸው የነሱን ኤክስፒሪየንስ ብዙ ኤክስፒሪየንሳቸውን ሼር አድርገናል። ይሄ የወጣቶች ፕሮግራም በትምህርት ዙሪያ አንዳንድ የሰቃይ ተማሪዎችን እንደ ኤግዛምፕለሪ አድርጎ ያቀርባልን እና እነዚህ ስናይ ለሌሎች ተማሪዎች በተለይ ደግሞ ለሌሎች ዩኒቨርሲቲ ተማሪዎች እንሲያዩ መብረታታትና ለትምህርታቸው ጥሩ ተመክሮ እንዲሆንላቸው ሳለኝ ነው። በጣም አሪፍ ፕሮግራም ነው። ተማሪዎችን እንዲነቃቁም ያደርጋል እና በጣም አሪፍ ፕሮግራም ነው። በጣም ኢኒሼቲቭ ያደርገኛል ለስም ሲከታተል ማለት ነው። ማለት እነሱ ያሳለፉት ላይፍ ምናምን ተመክሯቸው ያጠናን ስታይላቸውን ምናምን ሳይ በጣም የነ ማለት ከውስጤ መነሳሳት ይፈጥርብኛል። በጣም አሪፍ ፕሮግራም ነው። ጠቀሙ እንደነ ተማሪዎችን ያነሳሳል የበለጠ እንዲተጉ የተሻለ ውቀትና ውጤት እንዲኖራቸው ሲወጡ የነሱን ተመክሮ በመሰብበት ጊዜ ያ ፒር ፕሬሸር ይባል ነገር አለ አይደል? እኔ ስለምን አላረጋግም የሚል ስሜት ውስጥ ይፈጥራል። ሲበጣም ጥሩ ፕሮግራም ነው ይቀጥል የሚል ሐሳብ አለ። በተማሪው ዘንድ የሚታይ ፕሮግራሙ ይታያል ይወደዳል ባይ ነው። ምክንያቱም ያው የወጣቶች ፕሮግራም ነው ያው ሙዚቃም ስላለው ምናምን ያው የጉብስ ተማሪ እንትን ማየት የሚፈልጉ ሰዎችም ስላሉ አሪፍ ነው። እስካሁን ያለው ወንድሞቼ ምናምን ነበሩታች ላይ አብረውኝ ተቀምጠው የሚያዩ ማለት ነው እና ዩኒቨርሲቲ የመግባት ጉጉታቸው በጣም ይጨምራል። ከዛ ላይ ደግሞ ሰቃይ ሆኖ እንደዚህ አይነት ቦታ ላይ መታየት በራሱ ለነሱ ትልቅ ነገር ነው ማለት ትልቅ ፍላጎት ነው የሚያሳድርባቸውና በጣም ጥሩ ፕሮግራም ነው። እኔ እንደምከታተል ተመረጥበታለሁ ብዬ ማስበው ተማሪዎች እንዴት ራሳቸውን በትምህርት በማስገዛት ከሌሎች ነገሮች ነፃ በመሆን ውጤታማ እንዴት እንደሚሆኑ አይችልም። አንዳንድ ተማሪዎች ያመጡት ውጤት ስንሰማውላ በጣም እንደዚህ ውጤት የሚመጣል ብለን ሁላ ምን ጠይቅበት አይነት አጋጣሚዎች አሉ። እና በጣም ተማሪው በቃ ሁሌ አውርቶ እንደሚያወራበት ነው ስለ እንትኑ ምናቀውና በጣም አሪፍ ነው። ተማሪዎች ተመክሮ በጣም በማየቴ በጣም ለኔ ጠቅሞኛል። ማለት እኔም እንደነሱ ጥሩ ወደፊት እንደሆነ ለሌሎችም ደግሞ ጥሩ አሪያነት ባህሪ ስላሳዩ ለጥሩ ተመክሮ ይሆንላቸው ብዬ ይስተካከል ብዬ ማስበው ነገር ማለት ነው። ልክ ጎበዞች የሆነ ስትራቴጂ ተጠቅመው ጎበዝ እንደሆኑት ሁሉ ሰነፎች ደግሞ የሆነ መጠቀም የነበረባቸውን እንትን ባለመጠቀማቸው ሰነፍ የሆኑበትን ምክንያት የሚያጋሩበት የሰነፎችም አብሮ ኢንክሉድ የሚደረጉበት ነገር ሊኖር ጥሩ ነው ላለው ማለት ለምን ሰነፍ እንደሆኑ ተረድተው ልጆችን ያን ነገር አስቀርተው እንዲገቡ ማለት ነው። ዩኒቨርሲቲ እንዲገቡ ልጆች ያን ነገር ትተውት እንዲገቡ የሚደረግበት ምንስ ይመስላል። ሰቃይ ተማሪዎችን እንትን ማለቱም ጥሩ እንደመሆኑ መጠን ቫራይቲ ደግሞ ድክመት ያለባቸውን ተማሪዎች ደግሞ አምጥቶ እነሱም ኤክስፒሪየንሳቸውን ሼር አድርገው ለምን እንደደከሙ ያንን ነገር ሁሉንም ሰቃይ ለማድረግ እንደዛ እንደዛ አይነት ሞቲቭ እንትን ብንል ጥሩ ይመስላል። ተማሪዎችን ያነሳሳል። ከተቻለ ወደ ሃይስኩልም ወርዳችሁ ይህን ነገር ብታሳዩ ከትምህርቱ ስኬታማ ከመሆናቸው ውጪ በሌሎች ነገርም ደግሞ ስኬታማ የሚሆኑ ሰው ልጆች አሉ። እነሱ ቢካተቱ ጥሩ ነው የሚል እምነት አለ። ፕሮግራሙ በጣም ቀጣይነት ቢኖረው በጣም አሪፍ ነው። አቀራረቡ በጣም ደስ ይለኝ ነበር። በመሃል ላይ ያሉት አንዳንድ ታዋቂ ሰዎችንም ይቀላቀላሉ እና ያ ነገር በጣም አሪፍ ነው። ይቀጥል ነው ምንጥ የተመልካች ግብረ መልስ ስናሰባስብ ነበር። የተለያዩ ተመልካቾችም ያላቸውን አስተያየት በተማሪዎችም ሆነ በወጣቶች ዝግጅት ላይ ሰጥተው ነው። ለነበረን ቆይታ እናመሰግናለን። ወደ ስቱዲዮን መልሳችኋለሁ። ወደ አንተ ልመለስ። እነዛን የቀለም ትምህርቶች ትቶ ወደ ሙዚቃው እንዴት ገባ? ራስን ፍለጋ ሂደት ለበለው ረጅም አመት የፈጀ ሂደት ያ ነው። በጣም ሙዚቃ ስለምወድ እንዲሁ እንደቀልድ ነው ሙዚቃ ለመማር የገባሁት። ግን ሙዚቃ በጣም ነው የምወድ። ከሙዚቃ ተለይቼ ኖሬ አላውቅም እና መጨረሻ ላይ ፒያኖ ለመማር ገባሁ። እዛ ነው ለሙዚቃ ታለንት መኖሩ የገባኝ።
ለመስፈኛ የሚሆን ድምጽ እንዳለኝ የተረጠርኩበት አጋጣሚ እዛ ነው። ስለዚህ በነገርሽ ላይ ዩኒቨርሲቲ የተማርኩ ነው ዛም ፒያኖ ማሬ ነበር። ስለዚህ አንድ ላይ ነበር። እዛው እንደገና ዩኒቨርሲቲ የተማርኩ ነው እንደገና ክለብ ስራ መጀመርኩት። እና አንዳንድ ጊዜ ያሪድ ሙዚቃ ትርፍ እስከመሄድ እቸኩል ነበር ማታ። በጣም ነበር ወደ ፒያኖ አሁንም ወዳለሁ። እና ያው ዛሬ ህይወቴን ለውጦት እዚ ደርሼ ማለት ነውና ተጠቅሜበታለሁ ማለት ነው። ደስ የሚለኝ ኑሮ ላይ ነው ያለሁት የምወደው ነገር እየሰራሁ ስለምኖር። ስለዚህ ሙዚቃው አሸነፈ። ያሪድ ሙዚቃ የጀመረው ትምህርት ቤት ለፒያኖ ትምህርት የሄድኩት አጋጣሚ ነው። ያው እዚ ዛሬ ዞኝ የመጣው እና በጣም ደስ ይለኝ። ተመልካቾቻችን ሳምንታዊ የወጣቶች ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን እየመራው ሃና ፍራሳ ከድምጻዊ ሚካኤል በላይነ እንዲሁም ለቱ ተረኛ ተጋጆችና የስቱዲዮ ባለሙያዎች ጋር በጋራ አብረናችሁ ቆይታ አድርገናል። በነገራችን ላይ ተመልካቾቻችን የባለጥሩ ተሞክሮ ተማሪዎች ዝግጅታችን ጥቂት ሳምንታት ብቻ ነው የሚቀሩት። የመዝጊያው ፕሮግራሙንም በ ሽልማትና እንዲሁም ወቀና ለተማሪዎቹ በመስጠት የምናጠናቀቅ መሆኑን ከወዲሁ እያሳወቅን እንድትከታተሉን እንጋብዛለን። ሳምንት በሌሎች መደበኛ የባለሙያ ተሞክሮ ተማሪዎች እስከምንገናኝ መልካም ሳምንት።